የቻናሌ ቤተሰቦች ጤና ይስጥልኝ። ወደ የተከበራችሁ ዩቲዩብ ቻናል ቤተሰቦቼ እንኳን ወደዚህ ቻናል ደህና መጣችሁ። ዛሬ እንግዲህ በአዲስ ነገር ነው ብቅ ያልኩት። ዛሬ እንግዲህ የምናየው የስልካችን ባትሪ እየጨረሰ ካስቸገረን የምንጠቀማቸው ቴክኒኮችን ነው ይዤላችሁ ብቅ ያልኩትኝ የቀረብኩትኝ። እናም ይሄ በጣም ሲምፕል የሆነ ብዙ ሰው ልብ የማይለው እና ችላ የሚለው ቴክኒኮችን ነው ይዤላችሁ የቀረብኩትኝ እና ሙሉን ተከታተሉኝ፣ እስከመጨረሻው ተከታተሉኝ። በጣም ቀላልና ሲምፕል ነገር ነው። ብዙ ሰው ልብ የማይለው ችላ የሚለውን ቴክኒኮችን ነው ይዤላችሁ የቀረብኩት። ለዚህ ቻናል አዲስ ከሆናችሁ ላይክ እና ሰብስክራይብ እንድታደርጉ ጋብዛችኋለሁ ማለት ነው። እና ወደ ስራው እንገባለን። እሺ በመጀመሪያ ወደ ስልካችን ሴቲንግ ነው የምንገባው። ሴቲንግ ውስጥ ከገባን በኋላ ስክሮል አድርገን አፕስ የሚል አለ፣ አፕሊኬሽን የሚል እነካለን። ከዛም በኋላ አንዱን ሶፍትዌር ወይም ደግሞ አፕሊኬሽን በመንካት ምንድነው የምናደርገው? ፎርስ ስቶፕ ነው የምናደርገው። ታዲያ ይሄ ምንድነው የሚያደርገው? ስልካችንን እንዳያጨናንቀውና ባትሪያችንን እንዳይበላብን የሚያግዘን የስልክ ሶፍትዌር የራሱ ሶፍትዌር ነው ማለት ነው። ምንም አፕሊኬሽን ማውረድ ሳይጠበቅብን በዚሁ በስልካችን ሴቲንግ ላይ ማስተካከል የምንችለው ቀላል ነገር ነው። እንግዲህ ስልካችንን ባትሪ የሚጨርስብን። ስለዚህ እኛ ምንድነው የምናደርገው? አሁን ፎርስ ስቶፕ እናደርገዋለን። ይሄንን ፎርስ ስቶፕ ስናደርገው አፕሊኬሽኑን ያረጋጋልናል ማለት ነው ባትሪያችንን እንዳይበላ። እና እኔ ይሄንን አፕሊኬሽን ፎርስ ስቶፕ አድርጌው ነበር። እንደምታዩት ምንም ፉል ቻርጀር ሆኖ ባትሪን 0% በልቶብኝ አያውቅም ማለት ነው። ግን እጠቀማለሁ። አንዳንዴ ይበላል። ዛሬ አልተጠቀምኩትኝም፣ ግን አንዳንድ ጊዜ በጣም እንትን ስትሉት ምናምን ፎርስ ስቶፕ እያደረጋችሁ መጠቀም ትችላላችሁ። የዛኔ ብዙም አይበላም ማለት ነው። ፎርስ ስቶፕ ሲሆን ፎርስ ስቶፕ ታደርጉታላችሁ፣ እንደዚህ ይመጣል። if you force stop on app it may cause error ይላል። ምንም ችግር የለውም። ይሄ ፎርስ ስቶፕ ሚለውን ትነኩታላችሁ፣ ፎርስ ስቶፕ ይሆናል ማለት ነው። ይሄ የመጀመሪያው ቴክኒክ ነው ማለት ነው። ሁለተኛውን ቴክኒክ እናያለን። እሺ ሁለተኛው ቴክኒክ የሚሆነው ኮኔክሽን የሚል ነው። ኮኔክሽን የሚል የስልካችሁ መጀመሪያ ላይ የምታገኙት ይሆናል። ኮኔክሽን ይላል የስልካችን መጀመሪያ ላይ ኮኔክሽን የሚል አለ። እሱን በመንካት ወደ ውስጥ እንሄዳለን። ወደ ውስጥ ገብተን ስክሮል በማድረግ ሞር ኮኔክሽን የሚል ይገኛል እዚህ ጋር። ሞር ኮኔክሽን የሚል እዚህ ጋር አለ ማለት ነው። ይሄንን በመንካት ወደ ኔርቢ ዲቫይስ ስካኒንግ የሚል አለ። ሞር ኮኔክሽን ሴቲንግ ውስጥ ካስገባን በኋላ ኔርቢ ዲቫይስ ስካኒንግ የሚል አለ። እሱን ኦን ከሆነ እናንተ ምንድነው የምታደርጉት? ኦፍ ታደርጉታላችሁ ማለት ነው። ይሄ ምንድነው? ስልካችሁ ስካን እንዲያደርግ ነው የሚያደርገው ማለት ነው። ይሄ ደግሞ ስካን ሲያደርግ ስልካችሁ በጣም ምንድነው ይግላል፣ ደግሞ ባትሪያችሁንም ይጨርሳል ማለት ነው። በጣም በፍጥነት የመጨረስ እንትኑ አለ ማለት ነው። የሆነ ይጨርሳል። እዚህኛ ምንድነው የምናደርገው ማለት ነው? ኦፍ ነው የምናደርገው። ይሄንን ኔርቢ ዲቫይስ ስካኒንግ የሚለውን ኦፍ እናደርገዋለን። ከዛም በኋላ አሪፍ ይሆናል ማለት ነው። እንግዲህ ወደ ሶስተኛው እንሄዳለን ማለት ነው። ሶስተኛው እንግዲህ የሚሆነው ስልካችሁን ስክሮል በማድረግ ወደ መጨረሻ ላይ በመግባት ሁሉ ጊዜ የምናገኘው ነው ማለት ነው። ሶፍትዌር አፕዴት ይባላል። ማነው ሶፍትዌር አፕዴት ሳይሆን አባውት ፎን ነው። ይሄም ደግሞ ምንድነው መጀመሪያ አባውት ፎን ውስጥ ገብተን ነው ዴቨሎፐር ኦፕሽን የሚል አለ። ከዛ ውስጥ ከአባውት ፎን ውስጥ ነው የምናወጣው ማለት ነው። ዴቨሎፐር ኦፕሽን የሚል ይወጣልናል ማለት ነው። አሁን ምንድነው ሌጋል ኢንፎርሜሽን የሚለውን ነካለን። አሁን አባውት ፎን ውስጥ ሶሪ ሌጋል ኢንፎርሜሽን አይደለም ሶፍትዌር ኢንፎርሜሽን ነው የሚለው። ሶፍትዌር ኢንፎርሜሽን የሚለውን እንነካለን። እዛ ቢልድ ነምበር የሚል አለ። እሱን ደጋግመን ነካዋለን። ደጋግመን ስንነካው እንደዚህ ፓስወርድ ያመጣልና ከዛም በኋላ ዴቨሎፐር ሙድ ሃዝ ቢን ተርንድ ኦን ይሆናል ማለት ነው። ምንድነው ሶፍትዌር አባውት ፎን ውስጥ ገብተን ነው ዴቨሎፐር ኦፕሽንን የምናወጣው ማለት ነው። እንደዛ አድርገን ነው የሚወጣልን። አሁን እንደምታዩት ቅድም የለም ነበር ዴቨሎፐር ኦፕሽን የሚል። እዛ ውስጥ ገብተን
ደጋግመን ከነካ ነው በኋላ ነው የሚወጣልን ስለሆነም አሁን ወደ ዴቨሎፐር ኦፕሽን ውስጥ እንገባለን ከዛም ዴቨሎፐር ኦፕሽን ውስጥ ከገባን በኋላ ከዛ እንደዚህ ያመጣልናል ማለት ነው ምንድነው ይሄ ስልካችን ዴቨሎፕ የሚያደርግልን ሲቲንግ ነው ማለት ነው እኛ ወደ ታች በመሄድ ምን እንፈልጋለን ባክግራውንድ ፕሮሰስ ሊሚት የሚል እንፈልጋለን ማለት ነው ወደዚህ ጋር ነው መሰለኝ ያለው ወደ ስክሮል በማድረግ እንፈልጋለን ማለት ነው ባክግራውንድ ፕሮሰስ ሊሚት የሚል አለ እሱን ገብተን እንፈልጋለን ይሆና አይ አይደለም ሶሪ ይሆና ባክግራውንድ ፕሮሰስ ሊሚት ይሄኛው ማለት ነው ባክግራውንድ ፕሮሰስ ሊሚት የሚል አለ እሱን ነው ምንነካው እዛም በኋላ እንደዚህ ያመጣልናል የኔ ስልክ እንዳጋጣሚ የኔ ስልክ እንግዲህ እንደምታዩት እንዳጋጣሚ ሆኖ ስታንዳርድ ሊሚት ላይ ነው ግን አብዛኛው ስልክ ላይ ደግሞ ስታዩት ወይ እዚህ ላይ ይሆናል ወይ ደግሞ አትሞስት 2 ፕሮሰስ ይሆናል አትሞስት 3 4 ኖ ባክግራውንድ ስታንዳርድ ሊሚት ላይ ነው ያለው የኔ አሁን እንደዛ ይሆናል እንደ ስልኩ ሁኔታ ይለያያል ማለት ነው ይሄ ምንድነው ደግሞ ይሄ ምን ማለት ነው ከኛ ስልክ ጀርባ ላይ ለምሳሌ እኔ አሁን ሲቲንግ ይተጠቀምኩኝ ሌላ ስልክ ከጀርባ ደግሞ ራን እያደረገ ነው ማለት ነው ራን እያደረገ ነው ማለት እየሰራ ነው እኛ ሳናቅ ያ ስልክ እየሰራ ነው በሚሰራበትም ሰዓት ደግሞ የኛን ቻርጀር የመጨረስ ባህሪ አለው ማለት ነው ይጨርሳል ማለት ነው ስለዚህ ምንድነው ይሄ የሚያደርግልን አሁን እኛ ምንድነው የምናደርገው ኖ ባክግራውንድ ፕሮሰስ የሚለውን ነው ምንነካው ስለዚህ አሁን እኛ ሊሚት አደረግነው ማለት ነው ባክግራውንድ ፕሮሰሳችንን ሊሚት አድርገናል ከኛ ጀርባ ያሉ አፕሊኬሽኖች ምናምን አሁን እንደነኚ ምናምን ያሉ ራን ያደርጋሉ አሁን እኔ ሲቲንግ ብቻ ነው እየተጠቀምኩ ያለሁት ሲቲንግ ነው ራን የሚያደርግልኝ ከኔ በስተጀርባ ሌላ አፕሊኬሽን ምንም ራን አያደርግም ማለት ነው እንግዲህ ይሄ አራተኛው ቴክኒካችን ይሆናል ማለት ነው ወደ አምስተኛው ቴክኒክ ደግሞ በጣም በቃ ቀለል ያለ ነው እንደምታዩት ዲቫይስ ሜንቴናንስ የሚል አለ እንደ ስልኩ ይለያያል ዲቫይስ ኬር የሚል አለ እኛ ግን ዲቫይስ ሜንቴናንስ የሚለውን በመንካት እንገባለን ማለት ነው ይሄ ምንድነው ስልካችንን ኢምፕሩቭ ነው የሚያደርግልን ስልካችንን እንትን እንዳይጨናነቅብን ስታክ እንዳያረግብን የሚያደርግ ኦፕቲማይዝ የሚያደርግልን ነው እኔ አሁን ኦፕቲማይዝ አድርጌው ነበረ ኦፕቲማይዝ አድርጌዋለሁ 100% ኤክሰለንት ይላል ኮንግራቹሌሽን ዩር ፎን ሜንቴናንስ ስቴትስ ኢዝ ኤክሰለንት ይላል ማለት ነው ከዛ በተጨማሪ ስቶሬጁን ገብታችሁ ክሊን ማድረግ ትችላላችሁ ስቶሬጅ እዚሁ ላይ አስተካክላችሁ ስልካችሁ ስታክ እንዳያረግና እዛው ላይ በቃ እንዳይጨናነቅ ያደርግላችኋል ማለት ነው ፕሮሰሱን አንድ ነገር ለምሳሌ ቲክቶክ ምናምን ስትጠቀሙ እንትን ላላችሁናል ማለት ነው ከዛም በመቀጠል እዚሁ ዲቫይስ ሜንቴናንስ ላይ የሚሆነው የቀጣዩ ስቴፓችን ቴክኒካችን የሚሆነው ባትሪ የሚለውን እዛው ሜንቴናንስ ዲቫይስ ሜንቴናንስ ውስጥ ባትሪ የሚለውን መንካት ነው ማለት ነው ይሄንን እሱን በመንካት ፓወር ሴቪንግ ማብራት ነው ፓወር ሴቪንግ እናበራለን በመጀመሪያ ደረጃ ፓወር ሴቪንግ ካበራን በኋላ ሴፍ ፓወር እናደርጋለን ማለት ነው አሁን እኔ አፕሊኬሽኖች ሴቭ ያልተደረጉ አፕሊኬሽኖችን ሴቭ እናደርጋለን ሴፍ ፓወር እናደርጋለን ማለት ነው ፓወር ሴቭ እንለዋለን ኤስቲሜትድ ባትሪ ላይፍ ብሎ ቼክ ያደርግልናል እንደምታዩት አሁን ስለዚህ የኛ ባትሪ አሁን 37% ነው ያለው 4 ሰዓት ከ26 ሚኒት ይቆያል ማለት ነው እንግዲህ ይሄ ይመስላል አምስተኛው ቴክኒካችን ወደ ስድስተኛው ቴክኒክ ደግሞ እንሄዳለን ማለት ነው በዛው ላይ ቀለል ያለ ነው ያልኳችሁ ለዚህ ነው ሲምፕል ብዙ ሰው ብዙም ችላ የሚለውና ልብ የሚያይለው ነው ያልኳችሁ ለዚህ ነው ቀለል ያለ ነው ባትሪ ዩዜጅ የሚለውን እናከዋለን እዛ ባትሪ ዩዜጅ የሚለውን ከነካም በኋላ እንደምታዩት እኔ በዛሬ የተጠቀምኩትኝ ባትሪ ላይፌን እንደዚህ 4 ሰዓት ከ26 ሚኒት እንትን ይላል ማለት ነው ቪው ባትሪ ዩዜጅ ዳታ ሴንስ your phone was last full charge የኔ ስልክ 100% ሆኖ ዳታ ነው መረጃ ነው ማለት ነው እዚህ ላይ የምናገኘው
መረጃውን አግኝተን የትኛው አፕ ነው የበላብኝ ብዙ ቻርጀር ይጠቀም ነው እኛ ሳናቀራን ያረገ ሳንጠቀመው ራን ያረጋ አፕሊኬሽን የቱ ነው ሚለውና ያለን እኔ እንግዲህ ያው ዩቲዩብ ነው ዩቲዩብ ስለምጠቀም እኔ አንደኛ ደረጃ ላይ ዩቲዩብ ነው ማለት ነው ይሄንን ደግሞ ገብተን ፎርስ ስቶፕ ነው የምናረገው ወይም ደግሞ እንደነኛ አይነት አሉ ስክሪን ምናምን ኦፕቲማይዝ ነው የምናረጋቸው ማለት ነው ለነኚህ መፍትሄው ምንድነው አሁን ኦፕቲማይዝ ባትሪ የሚል አለ እዚች ጥግ ላይ እንደምታዩት 3 በተን ነጠብጣብ አለች እሷን ኦፕቲማይዝ ነው የምናረገው ማለት ነው ኦፕቲማይዝ የሚል አለ ኦፕቲማይዝ ባትሪ ዩዜጅ የሚለውን አነነካለን እዛ አፕስ ኖት ኦፕቲማይዝድ ይላል አሁን አፖች እንዳለ አፕሊኬሽኖቹ የስልኩም የሶፍትዌሩም አፕሊኬሽን አለ ራን የሚያደርግ ግን ኦፕቲማይዝ አልተደረገም ስለዚህኛ ይሄንን ቀስት ወደታች ያለውን ቀስት በመንካት ኦል አፕስ ሚለውን በመንካት ኦፕቲማይዝ ይሆናል ማለት ነው እንደምታዩት አሁን ሁሉም አፖች በርቷል የስልኩም ሶፍትዌር ቢሆን ይበራል ማለት ነው ኦፕቲማይዝ ባትሪ ኦፕቲማይዝድ ሆኖልናል ማለት ነው ሁሉም ሶፍትዌርም አፕሊኬሽንም ሆኖልናል ማለት ነው ከዛም በተጨማሪ ደግሞ ሪፍሬሽ ነው የምናደርገው ሪፍሬሽ ሚለውን በመንካት ሪፍሬሽ ያደርግልናል በዚህ ምንድነው አሁን ምን ተጠቀመውኛ ባትሪ ላይፋችንን ይጨምርልናል ማለት ነው የባትሪ ሄልዛችንን ይጨምራል በጣም እንድንጠቀመውና ቶሎ እንዳይበላብን ቶሎ እንዳያልቅብን የሚረዳን ነው ማለት ነው እንግዲህ የቻናሌ ቤተሰቦች ለዚህ ቻናል አዲስ ከሆናችሁ እንዲሁም ደግሞ የምትከታተሉኝ ካላችሁ ሰብስክራይብ እንድታረጉኝ ላይክ እንድታረጉኝ አፕሪሺየት እንድታረጉኝ እላለሁኝ ማለት ነው ከዚህም በተጨማሪ ደግሞ 69 ደርሰናል ማለት ነው ከልብ አመሰግናለሁ 69 ሰብስክራይቦች ፎሎወሮች ከልብ አመሰግናለሁኝ 69 ሰብስክራይብ ማለት እንደጀማሪ በጣም ትልቅ ነው እና በጣም ደስ የሚልም ነው ለወደፊት እናድጋለን ብዬ ከፍ ይላል ይሄ ቁጥር ብዬ አስባለሁኝ ያው እንደ ጊዜ ወስዳል ማለት ነው ትንሽ ይሆናል ጊዜ ጋፕ ይፈልጋል ባንዴ ቪው ለማግኘት ባንዴው ሞኔታይዝ ለመሆን ትንሽ ቪው ይፈልጋል ትንሽ ጊዜ ይፈልጋል አንድ አመት ሲንስ 2 year ምናምን እንደዛ አካባቢ ጊዜ ያስፈልጋል እናም አይ ሆፕ ሞኔታይዝ ይሆናል ብዬ አስባለሁ ከአንድ አመት በኋላ እቺን 2 ወር ክረምት እየገባ ነው አሁን ላይም ያው በደንብ የምሰራበት ጊዜ ይሆናል ክረምት ሲገባ የሚመቻችልኝም ይሆናል በደንብ የምንገናኝ ይሆናል እስከዛ ድረስ በደንብ የምናይ ስለሚሆን ሁሉን ነገር አንድ ላይ የምናይ ስለሚሆን ላይክ ያረጋችሁ ይሄንን ቻናል አፕሪሺየት ሰፖርት አርጉ ማለት ነው ከልብ ወዳችኋለሁ አመሰግናለሁ በቀጣይ ቪዲዮ እስክንገናኝ ባይ ባይ